በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ኢየሱስ ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ የቤተ መቅደሱን ሕንፃ ሊያሳዩት ወደ እርሱ ቀረቡ። እርሱ ግን ይህን ሁሉ ታያላችሁን? በእውነት እላችኋለሁ አንዳችም ድንጋይ በድንጋይ ላይ ተነባብሮ ሳይፈርስ የሚቀር የለም አላቸው። ኢየሱስ በደብረ ዘይት ተራራ ላይ ተቀምጦ ሳለ ደቀ መዛሙርቱ ብቻቸውን ወደ እርሱ ቀርበው ይህ ሁሉ ነገር የሚሆነው መቼ ነው? የመምጫህና የዘመኑ መጨረሻ ምልክትስ ምንድን ነው ሲሉ ጠየቁት። ኢየሱስም እንዲህ ሲል መለሰላቸው፣ ማንም ሰው እንዳያሳስታችሁ ተጠንቀቁ። ብዙዎች እኔ መሲህ ነኝ እያሉ በስሜ ይመጣሉ፣ ብዙ ሰዎችንም ያሳስታሉ። የጦርነትን ድምፅና የጦርነትን ወሬ ትሰማላችሁ። ይህ ሁሉ መሆን ስላለበት አትደንግጡ፣ መጨረሻው ግን ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ በጦርነት ይነሳል። በልዩ ልዩ ስፍራ ረሃብና የምድር መናወጥ ይሆናል። ይህም ሁሉ እንደሚጥ ጣር ያለ ጭንቅ መጀመሪያ ይሆናል። በዚያን ጊዜ ሰዎች ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋልም። ስለ ስሜም በሕዝቦች ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ሃይማኖታቸውን በመካድ ይሰናከላሉ። አንዱ ሌላውን አሳልፎ ይሰጣል፣ ሰዎችም እርስ በርሳቸው ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያሳስታሉ። ከክፋት ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ በትዕግሥት የሚጸና ግን ይድናል። ለሕዝቦች ሁሉ ምስክር እንዲሆን ይህ የእግዚአብሔር መንግሥት ወንጌል በመላው ዓለም ይሰበካል። በዚያን ጊዜ መጨረሻው ይመጣል። ነቢዩ ዳንኤል በተናገረው መሠረት የሚያረክሰውን አጸያፊ ነገር በተቀደሰ ስፍራ ቆሞ ባያችሁ ጊዜ፣ አንባቢው ያስተውል፣ በዚያን ጊዜ በይሁዳ አገር ያሉ ወደ ተራሮች ይሹ፣ በጣራ ላይ ያለ ከቤቱ አንዳች ነገር ለመውሰድ አይውረድ፣ በእርሻም ያለ ልብሱን ለመውሰድ ወደ ኋላው አይመለስ። በዚያን ጊዜ ለነፍሰ ጡሮችና ለሚያጠቡ የመጻተኞች ወዮላቸው። ሽሽታችሁ በክረምት ወይም በሰንበት ቀን እንዳይሆን ጸልዩ። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ ወደፊትም እርሱን የሚመስል ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖች ባያጥሩማ ኖሮ አንድም ሰው መዳን ባልቻለ ነበር። ነገር ግን ስለተመረጡ ሰዎች እነዚያ ቀኖች ያጥራሉ። በዚያን ጊዜ ማንም ሰው እነሆ መሲህ እዚያ አለ ወይም እዚያ አለ ብላችሁ አትመኑ። ሐሰተኞች መሲሆችና ሐሰተኞች ነቢያት ይነሳሉ። እነርሱ ቢቻላቸውስ የእግዚአብሔርን ምርጦች እንኳን ለማሳሳት ታላላቅ ታምራትንና ድንቅ ነገሮችን ያሳያሉ። እንግዲህ ይህን ሁሉ ነገር አስቀድሜ ነገሬዋችሁ። ስለዚህ እነሆ በበረሃ አለ ብሏችሁ አትውጡ። እነሆ በስውር ቦታ አለ ብሏችሁ አትመኑ። መብረቅ በሰማይ ብልጭ ብሎ ከምስራቅ እስከ ምዕራብ እንደሚታይ የሰው ልጅ መምጣትም እንዲሁ ይሆናል። በድን ወዳለበት ቦታ አሞራዎች ይሰበሰባሉ። ከነዚያ ከመከራ ቀኖች በኋላ ወዲያውኑ ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም፣ ኳከብትም ከሰማይ ይወድቃሉ፣ የሰማያት ኃይሎችም ይናወጣሉ። ከዚያም በኋላ የሰው ልጅ ምልክት በሰማይ ላይ ይታያል። በዚያን ጊዜ በዓለም ላይ ያሉ ሕዝቦች ሁሉ ያለቅሳሉ። የሰው ልጅም በኃይልና በታላቅ ክብር በደመና ላይ ሆኖ ሲመጣ ያዩታል። ታላቅ የእምቢልታ ድምፅ የሚያሰሙ መላእክቱም ይላካል። እነርሱ በአራቱም የዓለም ማዕዘኖች ሄደው
ከሰማይ ዳርቻ እስከ ሰማይ ዳርቻ ያሉትን የርሱን ምርጥ ሰዎች ይሰበስባሉ። በጌታ የተወደዳችሁ በዚህ ስፍራ የምትገኙ የሚዲያ አካላት እንዲሁም በየቤታችሁ ሆናችሁ በማስ ሚዲያ የምትከታተሉ ሁላችሁም የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔር አብ ፍቅርና የመንፈስ ቅዱስ አንድነት እንዲሁም የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችሁ ጋር እንዲሆን ልባዊ ምኞቴን እገልጻለሁ። ዛሬ በዚህ ወንጌል ክፍል ላይ ሆኜ ለአስተንትኖ ይረዳን ዘንድ ትንሽ ሐሳብ እንዳቀርብ እግዚአብሔር ስለሰጠኝ እድል እግዚአብሔርን ከልቤ አመሰግናለሁ። ሲነበብ እንደሰማነው የዛሬ የወንጌሉ ሐሳብ ወይም ኃይለ ቃሉ የክርስቶስ ዳግመኛ ምጽአት ወይም የክርስቶስ ዳግመኛ ማምጣትና ስለ ምልክቶቹ ማለት ነው። ዋና ሐሳቡ ዋና የምንባቡ ኃይለ ቃሉ እሱ ነው ማለት ነው። የክርስቶስ ማምጣት እና ምልክቶቹ ሁላችንም እንደምናውቀው በእግዚአብሔር ቃል የምናምን በማንኛውም አብያተ ክርስቲያናት ብንገኝ ክርስቶስ ወደኛ ዳግመኛ እንደሚመጣ ምንም ብዥታ የለንም፣ ምንም ጥርጣሬ የለንም። ሁላችንም የምናውቀው ነው። በእግዚአብሔር የምናምን ሰዎች ሁላችን ክርስቶስም በተለያየ ቦታ የእርሱን አመጣጥ ዳግመኛ እርሱ እንደሚመጣ በተለያየ የወንጌል ክፍሎች ሲያስረዳን ሲያስተምረን እናያለን። ለምሳሌ ያህል በዮሐንስ ወንጌል ምዕራፍ 14 ከቁጥር 3 ላይ ስናነብ ሄጄ ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም እንድትኖሩ ዳግም መጥቼ ወስዳችኋለሁ ይላል። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ እርሱ ባለበት ቦታ እኔ ባለሁበት እናንተ እንድትኖሩ ይላል። ክርስቶስ ባለበት ሰላም ያለበት ነው። ክርስቶስ ያለበት ፍቅር ያለበት ነው። ክርስቶስ ያለበት ጦርነት የሌለበት ነው። ክርስቶስ ያለበት መፈናቀል የሌለበት ነው። ክርስቶስ ያለበት ሁሉ ነገር ያለበት በረከት ያለበት ነው ማለት ነው። ስለዚህ የክርስቶስ ዳግመኛ የሚመጣበት ዋናው ምክንያት ወደ ተዘጋጀልን ቦታ ወደ እረፍት ቦታ እኛን ሊወስደን ነው ማለት ነው። እንድናርፍ ከእርሱ ጋር እንድናርፍ ከመላእክቱ ጋር ከቅዱሳን ጋር ከእመቤታችን ከቅድስት ድንግል ማርያም ጋር እንዲሁም የናፈቅነውን የእርሱን ፊት እያየን እግዚአብሔርን እንድናመሰግን ለደስታ የፈጠረን አምላክ ወደ ደስታ ቦታ ወደ መንግሥተ ሰማያት ሊወስደን ነው ማለት ነው የሚመጣው። እግዚአብሔር ስም የተመሰገነ ይሁን። ስለዚህ እኔ ባለሁበት እናንተም እንድትኖሩ ዳግም መጥቼ እወስዳችኋለሁ ይላል በዚህ ቦታ። ከዚህ በመቀጠል ደግሞ በማቴዎስ ወንጌል 25 ላይም 31 ላይ ስናነብ የሰው ልጅ በመላእክቱና በቅዱሳኑ ሁሉ ታጅቦ በክብር ይመጣል ይላል። በመላእክቱ ታጅቦ በቅዱሳኑ ታጅቦ በክብር ይመጣል፣ መጥቶ በዙፋኑ ፊት ይቀመጣል። በጎችን በቀኝ ያኖራቸዋል፣ ፍየሎችን በግራ ያስቀምጣቸዋል ይላል። በቀኝ የምንቀመጥበትን እድል የምናመልከው አምላክ ለሁላችንም ይስጠን። በቀኝ በኩል የተቀመጡትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ሰማይ ምድር ከመፈጠሩ በፊት የተዘጋጀላችሁን ይህንን ውረሱ ይላቸዋል፣ መንግሥተ ሰማይ እንዲወርሱ። ሌሎችን ደግሞ ከግራ በኩል ያሉትን እናንተ ፍየሎች ወደ ዘላለም እሳት ሂዱ ይላቸዋል። እንግዲህ በዛሬው ዕለት ጌታ ኢየሱስ ክርስቶስ ወደ እኛ ይመጣል። የሚመጣበት ዋናው ምክንያት እኛን ወደ እርሱ ሊወስደን ነው። ጌታችን ኢየሱስ ክርስቶስ ወደ እኛ ይመጣል። ከመጀመሪያው ዛሬ ሲነበብ እንደሰማ ነው ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ቤተ መቅደስ ገባ ይላል። ቤተ መቅደስ ገብቶ ከቤተ መቅደስ ሲወጣ ደቀ መዛሙርቶቹ ወደ እርሱ ይመጣሉ። ወደ ኢየሱስ መጥተው አንድ ነገር ያሳዩታል። ይህንን የቤተ መቅደስ ሕንፃ እይልን፣ ቤተ መቅደሱ እንዴት እንደሚያምር እንዴት ደስ እንደሚል ይህንን ቤተ መቅደስ እይልን ብሎ ቤተ መቅደሱን ያሳዩታል።
ይሁን እንጂ ጌታ ኢየሱስ ክርስቶስ እነርሱ ባሰቡት መንገድ አይደለም ለነሱ የመለሰላቸው፣ በተቃራኒ ነበር የመለሰላቸው። ምንድነው አላቸው? እነሱ ቤተክርስቲያኑን እርሱ እንዲያደንቃቸው ፈልገው ሊሆኑ ይችላሉ። ቤተክርስቲያን እንዴት ውብ እንደሆነ እንዲያይ ፈልገው ሊሆኑ ይችላሉ። እርሱ ግን ምንድነው አላቸው? እውነት እውነት እላችኋለሁ ይህ ድንጋይ በድንጋይ ላይ ተነባብሮ የሚወድቅበት ጊዜ ይመጣል አላቸው። ይህ ማለት እንግዲህ በምድራዊ ነገር ላይ ሰው በሰራው ስራ ላይ አይኖቻችሁ ማረፍ የለበትም። በእግዚአብሔር እጅ የተሰራ በሰማይ የሚጠብቃችሁ ሌላ ነገር አለና ልባችሁ በሱ ላይ ማረፍ አለበት። እሱን ማሰብ አለባችሁ። በምድራዊ ነገር ላይ ልባችሁ ተተክሎ በሱ ማረፍ የለባቸውም የሚለውን መልእክት ለማስተላለፍ ብሎ ይህንን መልስ ሰጣቸው። እኛም ወገኖች ክርስቶስን የምናምን መሪዎችም ብንሆን ተማሪዎችም ምእመናንም አገልጋዮች ሁላችን በዚህ ምድር ያሉ ነገሮች ማንኛውም ነገሮች ግዑዛን ነገሮች ቀሪዎች ናቸው፣ ጠፊዎች ናቸው። የተዘጋጀልን በእግዚአብሔር እጅ የተዘጋጀ በሰማይ ለእኛ ስላለ ልባችን ሁልጊዜ ወደ እሱ ማሰብ እንዳለበት እሱን ብቻ ማሰላሰል እንዳለብን አይኖቻችን ልቦቻችን በምድራዊ ነገር ላይ ትኩረት መስጠት እንደሌለባቸው የዛሬ ወንጌል ያስተምረናል። እንግዲህ ይህ ቤተ መቅደስ ለነሱ ሁሉ ነገራቸው ነው። ይህንን ቤተ መቅደስ ያወድሱ ነበር። ከዚህ በፊትም ጌታ ኢየሱስ ክርስቶስ ወደ መስቀል ጉዞ ከመጀመሩ በፊት ቤተ መቅደሱን አፍርሱና እኔ ሶስተኛ ቀን ይሰራዋለሁ ብሎ ስለዚህ ቤተ መቅደስ እንደ ምሳሌ ነግሯቸው ነበር። ይህንን ቤተ መቅደስ አፍርሱት እኔ በሶስተኛ ቀን ይሰራዋለሁ ብሎ ነበር። በዛን ሰዓት እነሱ ቤተ መቅደሱን 46 ዓመት ሙሉ ለፍቶ የሰሩበት ስለሆነ ይህንን ቤተ መቅደስ እኛ ለፍተን 46 ዓመት ሙሉ ለፍተን የሰራነውን በሶስት ቀን እንዴት አፍርሼ እሰራለሁ ትለዋለህ በማለት ኢየሱስ ክርስቶስን ለመስቀል ከሚያዳርጉ ነገሮች ውስጥ እንደ አንዱ ሆኖ ተቆጥሮ ነበር። እንዲህ ብሏል እኮ ቤተ መቅደሱን አፍርሱና በሶስተኛ ቀን እኔ እሰራለሁ ብሏል ብሎ ለክሱላ እስኪያቀርቡ ድረስ። ስለዚህ ቤተ መቅደስ በጣም በንዴት በብስጭት መልክ እንዴት በሶስተኛ ቀን አፈርሳለሁ ትላለ? እኛ የምንወደውን እኛ ተጨንቀን ተቸግረን እንዲህ የሰራነውን ቤት ብሎ ሲናገሩ እንሰማለን። እርሱ ግን የተናገረው ስለዛ ቤተ መቅደስ ሳይሆን ስለ አካሉ ነበር። እሱ ሞቶ በሶስተኛ ቀን እንደሚነሳ ነበር ያንን ምሳሌ አድርጎ በቤተ መቅደስ ላይ ምሳሌ ሰርቶ የነገራቸው። ግን ቤተ መቅደሱ እጅግ የሚያምር ስለሆነ ውብ ስለሆነ ልባቸው በዛ ቤተ ክርስቲያን ስለሚያርፍ ለዛ ብሎ እነሱ ይህንን ቤተ መቅደስ በጣም ይወዱ ስለነበረ ነው። ዛሬም ክርስቶስን ይህንን ቤተ መቅደስ እይልን ብሎ ሲያሳዩ ክርስቶስ ምንድን ነው አላቸው? በእውነት እላችኋለሁ ይህ ይፈርሳል አላቸው። ይህ ቤተ መቅደስ ይፈርሳል። የሚፈርስበት ጊዜ ይመጣል፣ መጨረሻ ይመጣል። የማይፈርሰውን የማያልቀውን የዘላለምን ነገር አስቡ እንጂ ይህንን አታስቡ የሚለውን መልእክት የሚያስተላልፍ መልስ ነው የሰጣቸው። እኛም የሰማያዊን ነገር ማሰብ እንድንችል ክርስቶስ ልቦናችንን ይክፈትልን። ከዛ በኋላ ኢየሱስ ክርስቶስ ከዛ ቤተ መቅደስ ወጥቶ ብቻውን ወደ ተራራ ወጣ። ወደ ደብረ ዘይት ተራራ ወጣ ይላል መጽሐፍ ቅዱስ። ወደ ደብረ ዘይት ተራራ ወጣ። እሱ ብዙ ጊዜ ብቻውን ከአብ ጋር ለመገናኘት ወደ ተራራ ላይ ይወጣ ነበር። በዛን ቀንም ከቤተ መቅደስ ወጥቶ ወደ ተራራ ወጣ። እሱ ሲወጣ ብቻውን በነበረበት ሰዓት ላይ ደቀ መዛሙርቶቹም ወደ እርሱ ሄዱ። ሄደው እሱ ያለውን ነገር እንደገና ለማጣራት ለመጠየቅ ወደ እርሱ ቀርቦ ይህ ነገር የሚሆነው መቼ ነው? የዓለም ፍጻሜ መቼ ነው የሚደርሰው? ምልክቶቹስ ምንድናቸው? ብሎ ጠየቁት ኢየሱስን። ኢየሱስ ከዛ በኋላ ለነሱ እንዲህ አላቸው፣ ማንም እንዳያሳስታችሁ ተጠንቀቁ አላቸው። ከሚያሳስተን ነገር እግዚአብሔር ይሰውረን። በአሁኑ ሰዓትም ብዙ የሚያሳስቱ ነገሮች አሉ። እግዚአብሔርን የሚከተሉ ሰዎችን፣ በእግዚአብሔር ቤት የሚያገለግሉ ሰዎችን የሚያሳስቱ
በእግዚአብሔር ቤት አገልጋይ ሆኖ ከፊት ለፊት የሚመሩትንም ተማሪዎችንም ቢሆኑ የሚያሳስቱ ብዙ ነገሮች አሉ። ስለዚህ ነው ጌታ ኢየሱስ ክርስቶስ የሚያሳስቱ ነገሮች ብዙ ነገሮች ይነሳሉ፣ በመጨረሻ ዘመን ላይ ይነሳሉ። ስለዚህ ማንንም እንዳያሳስታችሁ ተጠንቀቁ ይላችኋል። የሚያሳስቱ ነገሮች ደግሞ በስሜ ይመጣሉ። እኔ መሲህ ነኝ ይላሉ፣ በስሜ ይመጣሉ። በስሜ መጥቶ ትንቢት ይናገራሉ፣ ብዙ ተአምራትንም በስሜ ያደርጋሉ። ህዝብ በህዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። ብዙ የሚያስፈሩ ነገሮች በምድሪቱ ላይ ይከሰታሉ። ረሃብ ይሆናል፣ ጦርነት ይሆናል፣ ስደት ይሆናል። ብዙ ችግሮች በምድሪቱ ላይ ይከሰታሉ። በዛን ሰዓት አትሸበሩ፣ ይህንን በሚታዩበት ጊዜ አትጨነቁ፣ ግን ባላችሁበት ቦታ ጽኑ ይለናል። ክርስቶስ እስኪመጣ ድረስ በጽናት የምንቆይበትን ጸጋ ክርስቶስ ይስጠን። እጅግ በጣም የሚያሳስቱ ነገሮች ብዙ ነገሮች አሉ። አሁን መጽሐፍ ቅዱስ ላይ በወንጌል ላይ ስንነበብ እኛ እንደሰማነው ብዙ የሚያሳስቱ ነገሮች በአሁኑ ሰዓትም የዓለም መጨረሻ ለካ ደርሷል እንድንል ዘንድ የሚጋብዙ ነገሮች የሚከሰቱ ነገሮች ብዙዎች አሉ። ህዝብ በህዝብ ላይ እየተነሳ ነው። መንግስት በመንግስት ላይ እየተነሳ ነው። ረሃብ በምድርቱ ላይ ወርዷል። ፍቅር በሰው መካከል ቀዝቅዟል። ብዙዎች ሃይማኖታቸውን ክደዋል። ለስደት ብዙዎች ተዳርጓል። ብዙዎች ደግሞ በክርስቶስም እያሉ የሚነግዱ ሰዎች፣ ብዙዎች የሚያሳስቱ ሰዎች ተአምራት እያደረገን እያሉ ቤተ ክርስቲያን ላይ ብዙ የሚያወናብዱ ሰዎች፣ ሰዎችን የሚያሳስቱ ሰዎች ብዙዎች ተነስተዋል። ስለዚህ ኢየሱስ ክርስቶስ ከነገራቸው ነገሮች መካከል ኢየሱስ ክርስቶስ ከነገራቸው ምልክቶች መካከል አብዛኞቹ በአሁኑ ሰዓት እየተፈጸሙ ናቸው። ነገር ግን መጨረሻው ደርሷል ብለን እጆቻችንን እግሮቻችንን አጣጥፈን ቁጭ እንድንል ሳይሆን የጌታን ፍቃድ እየፈጸመን እየሰራን እያገለገለን እየተጋን የእርሱን ፈቃድ እየጠበቀን መኖር እንድንችል እንዳንሸበር የእግዚአብሔር ቃል ይነግረናል። በአንደኛ ተሰሎንቄ ላይ ያሉ ሰዎችን በምናይበት ጊዜ የተሰሎንቄ ሰዎች ኢየሱስ ክርስቶስ ይመጣል እያሉ፣ ማራናታ እያሉ፣ ጌታ ሆይ ቶሎና እያሉ ሳይሰሩ ዝም ብሎ ቁጭ ብሎ ነበሩ። የዛን ሰዓት ሐዋርያ ጳውሎስ ይወቅሳቸዋል። እናንተ የጌታ ማምጣት እናንተ በሚጠብቁት ሰዓት አይደለም። ኢየሱስ ክርስቶስ የሚመጣው እንደ ሌባ ነው የሚመጣው። ስለዚህ እናንተ እየሰራችሁ እየደከማችሁ እያገለገላችሁ የእሱን ፍቃድ እየጠበቃችሁ እየፈጸማችሁ ጠብቁ እንጂ ቁጭ ብላችሁ አትጠብቁ፣ እንደ ሌባ ይመጣል ይላችኋል። ምልክቶችን በምናይበት ጊዜ ክርስቶስ ይመጣል ብለን ቁጭ እንድንል ሳይሆን ስራችንን የየዕለት ተግባሮቻችንን እያከናወንን እየሰራን እየተጋን እርሱ ባስቀመጠን ቦታ እየኖረን ፍቃዱንም እየፈጸመን ለእርሱ ፍቃድ ተገዢዎች ሆነን እንድንኖር ነው እንጂ ተጨንቀን እርሱ የሚመጣበት ጊዜ ደርሷልና ማንኛውንም ስራ መስራት የለብንም ብለን ተስፋ ቆርጠን እንድንቀመጥ አይደለም። ስለዚህ ክርስቶስ እስኪመጣ ድረስ እሱ ባስቀመጠን ቦታ የሰጠንን ደግሞ መክሊት እያሳደገን በእርሱ ቤት መመላለስ የምንችልበትን ጸጋ ክርስቶስ ራሱ ይስጠን። በዛ ቦታ ላይ ከታች በኩል በምናይበት ጊዜ ብዙ መከራ፣ ብዙ ጭንቀት፣ ብዙ ስደት ይነሳል። ነገር ግን የስደት የጭንቀት ጊዜያቶች ያጥራሉ። የሚያጥሩበት ምክንያት በእግዚአብሔር ስም የተጠሩ የተመረጡ ብዙ ሰዎች ስላሉ ይለናል። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ጭንቀት ቢኖርም መከራ ቢኖርም ስደት ቢኖርም ችግር ቢኖርም ያ ችግር ዘላቂ አይደለም፣ ለተወሰነ ጊዜ ነው። ክርስቶስ የጭንቀትን የችግርን ዘመን ያሳጥራል። የሚያሳጥርበት ምክንያት በስሙ የተጠሩ መልካም ሰዎች ስላሉ ይለናል። መልካም ሰዎች እኛንም እግዚአብሔር ያድርገን። ስለ እኛ ብሎ ችግር ስነሳ፣ መከራ ስነሳ፣ ምድሪቱ ላይ እርግማን ሲመጣ እኛን አይቶ ምድሪቱን እግዚአብሔር በምሕረት የሚመለከትበት በምሕረት ሰዎች እግዚአብሔር ምድሪቱን እንዲመለከት ምክንያት
እንድንሆን ዘንድ እኛንም እግዚአብሔር ለዛ ያብቃን። እኛንም ደግሞ ለዛ ጥሩ ሰዎች እንድንሆን በየዕለቱ ከእርሱ ጋር ተስማምተን መኖር የምንችልበትን ጸጋ ለእያንዳንዳችን እግዚአብሔር ይስጠን። መጨረሻ ላይ ደግሞ በምናይበት ጊዜ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል። በማያልፈው በእግዚአብሔር ቃል ላይ ተተክለን እርሱ እስኪመጣ ድረስ በቤቱ ላይ እያገለገለን በቅንነት እየተመላለሰን ክርስቶስን የምንቀበልበትን ጸጋ ለእያንዳንዳችን እግዚአብሔር ይስጠን። የሰማነውን ቃል በልቡናችን ያሳድርልን። በስመ አብ ወወልድ ወመንፈስ ቅዱስ በአንድ አምላክ ስም